የህዝብ እንባ ጠባቂ ተቋም የመንግስት አስፈጻሚ አካላት በህዝብ ላይ ለሚፈጽሟቸው አስተዳደራዊ በደሎች የመፍትሄ ሐሳብ በማቅረብ ለሰብአዊ መብቶች መከበር ይሰራል የሚሉት የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተቋሙ ባለፈው ዓመት ከአስተዳደራዊ ጉድለቶችና ከመብት ጥሰት ጋር የተያያዙ በሺዎች የሚቆጠሩ አቤቱታዎችን መቀበሉን አስታውሷል። ከአቤቱታዎቹ የሚበዙትም ከሸገር ከተማ የመጡ እንደነበሩ ገልጿል። የሸገር ከተማ አስተዳደርም በልዩ ሁኔታ እነዮና ከመቶ ሺህ በላይ ዜጎች አቤቱታ አቅርበዋል። እነዚህ መቶ ሺህ ዜጎች እንግዲህ የፈረሰባቸውም አሉ፣ ያልፈረሰባቸውም ገና ለገና ይፈርስብናል በሚል ስጋት የቀረቡ አሉ። ለምሳሌ የገላን አካባቢ ነዋሪዎች፣ የጋሞ አባቶች፣ እንዲሁም የገፈርሳ ቡራዩ ነዋሪዎች በጥቅሉና ሌሎች በ50ም 60ም የሆኑ የሚመጡ አቤቱታዎች አሉ። አጠቃላይ አቤቱታዎች የእነዚህኛውን በምናይበት ሰዓት ከመቶ ሺህ በላይ ነው። ሌላው መደበኛው ከ30 እስከ 35 ሺህ እስካሁን ባለው ሁኔታ ላይ ቀርቧል ማለት ነው። በጥቅሉ ወደ 133 ሺህ ዜጎች ከመልካም አስተዳደር እና ከብልሹ አስተዳደር ጋር ተያይዞ የቀረቡ አቤቱታዎች ናቸው ማለት ይቻላል። ከሸገር ከተማ የቤት ፈረሳ ጋር በተያያዘ ቅሬታ አቅራቢዎች ምን ያህሉ የፈረሰባቸው፣ ምን ያህሉ ሳይፈርስባቸው በስጋት ቅሬታ እንዳቀረቡ ማወቅ ይቻላል? እሱን ለመለየት ጥረት አድርገን ነበር፣ መረጃ ለመስጠት ፈቃደኞች አይደሉም። በዚህ ጉዳይ ላይ የህዝብ እንባ ጠባቂ ተቋም ከሸገር ከተማ አስተዳደር ባለስልጣናት ጋር ቢወያይም በተጨባጭ መሬት ላይ እየሆነ ያለው ነገር በውይይቱ ከተነሳው የተለየ እንደሆነ ዋና እንባ ጠባቂው ተናግረዋል። እነሱ የሚሉን ከ2005 ወዲህ ያለው ህጋዊ አይደሉም፣ እነሱን እናፈርሳለን። ከ2005 በፊት የነበሩትን ይዞታ ግን እናረጋግጥላቸዋለን የሚል ሀሳብ ሰጥተውን በሀሳብ ደረጃ። ነገር ግን የፈረሰባቸው ከ2005 በፊትም ያሉ ዜጎች እዛ ውስጥ ተካተዋል። ያ እንግዲህ የመረጃ ስህተት ነው የሚል ነገር አለ። የመረጃ ስህተት ነው የሚለውንም እንቀበለው። ግን ከ2005 ወዲህ ዛሬ 2015 ነው። 10 ዓመት ነው እንግዲህ 10 ዓመት ያፈራውን ሀብትና ንብረት በአንድ ሌሊት ማፍረስ ህገ መንግስታዊ መብትም አይደለም። ከሰብአዊነት አይንም ስታየው ሰብአዊ ነው የሚል ነገር የለንም እና የእነሱ አቋም ያ ነው። የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ቀደም ሲል ለአሜሪካ ድምፅ በሰጡት ቃለ መጠይቅ እያፈረስን ያለነው ህገ ወጥ ግንባታዎችን ነው ብለው ነበር። ከፈረሳው አስቀድሞ ከነዋሪዎች ጋር ውይይት እንደሚደረግም ገልጿል። ሸገር እንደ ከተማ የሚፈልገውን የከተማ ራዕይ ለማሳካት ካስፈለገው የህግ የበላይነትን በተግባር ላይ ማዋል አለበት። ለዚህ ነው አብዛኛዎቹ ከተሞች ህገወጥ የቤት ግንባታ እያፈረስን ያለ ነው። የግንባታ ፈቃድ የላቸውም፣ መሬቱን በስርዓት አይደለም የወሰዱት። ስለዚህ እነዚህ መስመር ማሳት ስላለብን ነው ማፍረሱ የጀመርነው። ጊዜ ስሰጣችኋል ስፈርስ? አዎ ጊዜ ስሰጣችኋለን። ጊዜ ብቻ አይደለም ተወያይተን ተማምነን። የሚገርምሽ አሁን ማፍረስ ከጀመርን በኋላ ብዙዎቹ ካመኑ በኋላ እኛ ምንም ሳንል ጥለው ይሄዳሉ፣ ትክክል እንዳልሆነ ያምናል። ስለዚህ ተወያይተን ጊዜ ሰጥተን ነው ይሄ የተሰራውና ጊዜ ሳይኖር ነው የሚለው ነገር ትክክል አይደለም። ህገወጥ ግንባታ ተብለው የመኖሪያ ቤቶቻቸው ለሚፈርስባቸው ዜጎች የሚሰጥ ማካካሻ አለመኖርም አሳስቦናል ብለዋል ዶክተር እንዳለ ኃይሌ። ዜጎች እንደመሆኑ መጠን ቤታቸውን ማፍረስ ከማፍረሳችን በፊት ምን ምን አማራጭ መፍትሄዎችን ወስደዋል? ከዜጎቹ ጋር በቂ ውይይት አልተደረገም? ኢቨን ጊዜያዊ መጠለያ ሊሰጣቸው ይገባል፣ ወደ መጣችሁበት ሂዱ አይነት አካሄድ ነው እየሄደ ያለው እና ብዙ አማራጮችን ማየት ሲቻል ብዙ ይሄ ያልታየበት ሁኔታ ነው ያለው። ስለዚህ እንደ ዜጋ በማሰብ ረገድ ትንሽ ክፍተት ያለ ነው የሚመስለኝ እና ልማት በየቦታው ይሰራል ይታወቃል፣ አዲስ አበባም ላይ ይሰራል። ሲነሱ ግን ምትክ ቦታ ይሰጣቸዋል፣ አማራጭ ይሰጣቸዋል፣ ወይም ጊዜያዊ መጠለያ ይሰጣቸዋል። እንደ ዜጋ ከታሰቡ ለእነዚህ ሰዎች በተወሰነ የጊዜ ገደብ ውስጥ በጊዜያዊ መጠለያ ያስቀምጠ በቀጣይ እነሱ ሽፍት ማድረግ የሚቻልበት አማራጭ ነበረ። ይህን ማድረግ ግን ፈቃደኛም አይደሉም። በሌሎች ታላላቅ ከተሞችም ህገወጥ ግንባታ በሚል ቤቶችን ማፍረስ የተለመደ ተግባር መሆኑን የጠቀሱት ዶክተር እንዳለ የችግሩ መንስኤ ከከተሞች መስፋፋት ጋር ተያይዞ የመጣ የመኖሪያ ቤት ፍላጎት ማደግ ስለሆነ መንግስት ለጉዳዩ ዘላቂ መፍትሄ ሊሰጠው እንደሚገባ አመልክቷል። ይሄ የአዲስ አበባ ዙሪያ ኬዝም ብቻ ሳይሆን ባህር ዳርም ብትሄድ በህጋዊ የመሬት ይዞታ ከያዙት እጥፍ ከአርሶ አደር መሬት ተገዝቶ
بيت يتسرعن. سلازي زجاج لو كفتت مندنا كهزبو قطركار يميت عطا لما نورابيت منجس بوت هيا كربان. سلازي كذي قوش فلاغو تغار يميت عطا مريت ما قرب ما شاء الله بات. على بلزي عدك مو بوليتكا مهبرايك وسلي فتر وسلي ميشلو كمنجس لي تبك يميشلو ازا اكبابي لاي ستاندارت لي نورو يشلال يما نورابيت لي ونشلال يا مهبرايك القلوت ይዞታል ሊሆን ይችላል ወይም ላስተዳደር ይዞታል ሊሆን ይችላል ያንን ስታንዳርድ ባሟላ መንገድ ለዜጎች ቅድሚያ ሰጥተህ እንዲለማ ነው በፕሪንሲፕልም ደረጃ ስታለማ ሌሎችን ያፈናቀል ሌሎችን ወደ ደህነት ይወሰድ ካይመስለኝም የልማት ዴፊኒሽንም እሱ አይደለም በአሁኑ ጊዜ በሀገሪቱ ውስጥ ወደ 20 ሚሊዮን የሚደርሱ ሰብአዊ እርዳታ የሚሹ ተፈናቃዮች መኖራቸውን የተናገሩት ዶክተር እንዳለ በዚህ ላይ ተጨማሪ ሰዎችን ማፈናቀል አግባብ እንዳልሆነ አስገንዝበዋል ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ